ومنفس قدوس أحد أملاك آمين. እንኳን ታሳሳ አንድ ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን። ታሳሳ አንድ ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል ሐዋርያው ቅዱስ በርናባስ እንዲሁም ጻድቁ አባ ይስሐቅ ይገኙበታል። በመላው ዓለም ከተተሉን እግዚአብሔር ልጅ እኛ ስናነብ እነዚህን አገኛን እንጂ ሌሎችም ስለሚኖሩ ሁልጊዜም እንደምንላችሁ እናንተም ስንክሳርና ሌሎች የቤተ ክርስቲያን መጻሕፍት መጻፍተን አንብቡ ጠይቁ ሰንበት ትምህርት ቤትም ገብታችሁ ተማሩ። እግዚአብሔር አምላካችን ከቅዱሳን ረድኤትና በረከት ያሳትፈን አሜን። ውድ እግዚአብሔር ልጆች ቅዱሳንን ብናከብራቸው ለነሱ የሚጨመርላቸው ባናከብራቸው ደግሞ ከነሱ የሚቀነስባቸው ነገር ኑሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛው ነን። ስለዚህ እግዚአብሔር አምላካችን ያከበራቸውን ቅዱሳንን እኛም በቻልነው አቅም ማክበር አለብን። የቅዱሳኑ በረከት ለማግኘትና ከቃል ኪዳናቸው ለመሳተፍ ደግሞ በቻላችሁት አቅም ልጆችና ለችግረኞች ካላችሁ ነገር ማካፈላችሁ እንደዘነጉ እሺ ጎበዞች። ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ውድ እግዚአብሔር ልጆች እህቶቻችንና ወንድሞቻችን እንዲሁም ይህንን ዝግጅት የምትከታተሉ ሁሉ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን። አሜን። እግዚአብሔር አምላክ ስም ዛሬም ዘወትርም የተመሰገነ ይሁን። አሜን። ይህ በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሐ ግብር ነው። በዚህ መርሐ ግብር ከቅዱስ ቤተ ክርስቲያን የተማነውን አባቶቻችን መምህራንን በመጠየቅ የተረዳነውን ወላጆቻችንና ታላላቆቻችን የነገሩንን ቅዱሳን መጽሐፍ ስናነብ ያገኘናቸውን እኛ ልጆችን ያስተምራሉ፣ ያጽናናሉ፣ ይመክራሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ዝግጅቶች አሰናስተናል። እግዚአብሔር እንደወደደና እንደፈቀደ ከዚህ ዛት ጀምሮ ሁሉንም በቅደም ተከተል የምናደርስ ይሆናል። ዝግጅቶቹን በማስተዋወቅ አብረናችሁ የምንቆዩ እኔ መልእክት ያንስና ወንድሜ በእምነት ታኛቸው በጋራ በመሆን ነው። እስከ መርሐ ግብሩ ፍጻሜ ድረስ በጽሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው። በመላው ዓለም የምትከታተሉን ውድ እግዚአብሔር ልጆች ዝግጅቶቻችንን የምንጀምረው በመዝሙር ጥናት ነው። ወንድማችን ያብጸጋ ለዛሬም ደግሞ አንድ መዝሙር አዘጋጅቶልናል። ተከታትለን እንመለስ። እሺ ልጆች እንደምን ሰነበታችሁ? በበለፈ ጠናኑ መዝሙር እንዳልተረሳ ተስፋ በማድረግ ለዛሬ ከወንድማችን በእምነት ጋር የመዝሙር ጥናታችንን እንቀጥል ይሆናል። ሰላም ብላችሁ ቅድም ሆስት ላይ ሰላም ብያችኋለሁ። እንደምን ቆያችሁ ልጆች? ዛሬ የመጀመሪያ የመዝሙር ጥናቴን ከወንድማችን ያብጸጋ ጋር አረጋለሁ። ያብጸጋ ካንተ ጋር ላጠና ስለመጣው በጣም ደስ ብሎኛል። አመሰግናለሁ። ከኔ ጋር ልታጠና ስለመጣ እኔም በጣም አመሰግናለሁ። ልጆች ለዛሬ ይዤላችሁ የመጣሁት መዝሙር ኦ ማርያም የሚለው ነው። በእምነት ታውቃለህ? እሺ ልጆች ብዙዎቻችሁ የምታውቁት አይመስለኝም። አንድ ላይ እንዘምረውና በኋላ ግጥሙን ከጻፍን በኋላ አንድ ላይ የምናጠናው ይሆናል። ኦ ማርያም በእንተ ዝና ፈቅረኪ ወንአብኪ ኦ ማርያም በእንተ ዝና ፈቅረኪ ወንአብኪ እስመ ወለድኪ ለነ መብልአ ጽድቅ ዘበአማን ወስቲ ህይወት ዘበአማን እስመ ወለድኪ ለነ መብልአ ጽድቅ ዘበአማን ወስቲ ህይወት ዘበአማን። እሺ ልጆች መዝሙር ይሄንን ይመስላል። አሁን ግጥሙን ጽፈን እንመለስ። ኦ ማርያም በእንተ ዝና ፈቅረኪ ወንአብኪ ኦ ማርያም በእንተ ዝና ፈቅረኪ ወንአብኪ እስመ ወለድኪ ለነ መብልአ ጽድቅ ዘበአማን
وستي هيوت زب عمان اسم ولدك لنا مبلع سيرك زب عمان وستي هيوت زب عمان. እሺ ልጆች ግጥሙን ጽፋችሁ እንደተመለሳችሁ ተስፋ በማድረግ አሁን ግጥሙን እየተቀባበልን እንለዋለን። ተዘጋጅክ? ኦ ማርያም ኦ ማርያም በእንተዝ በእንተዝ ናፈክረክ ናፈክረኪ ወናምነኪ ናፈክረኪ ወናብ ናፈክረኪ ወናብኪ ናፈክረ ናፈክረኪ ወናብኪ እንደዛ ሲሆን ናፈክረኪ ወናብኪ ናፈክረኪ ወናብኪ። ጎበዝ በእምነት ጎበዝ ልጆች፣ አሁን ወደ ቀጣዩ ግጥም እናልፋለን። اسم ولدك لنا اسم ولدك لنا مبلع صدق مبلع صدق زب عمان زب عمان وستي هيوت وستي هيوت زب عمان زب عمان. عندي ندغمونا ملون نلوالن. اسم ولدك لنا اسم ولدك لنا مبلع صدق مبلع صدق أمان زب أمان وستي هيوت وستي هيوت زب أمان زب أمان. قبز بمنت قبز الجوج، አሁን ሙሉን 3 ጊዜ እንለውና መራ ግብራችንን እንጨርሳለን። ተዘጋጅክ? አዎ። ያሸብሸብን ያጨበጨብን እንለዋለን። ኦ ማርያም በእንተዝ ናፈክረኪ ወናብኪ ኦ ማርያም በእንተዝ ናፈክረኪ ወናብኪ اسم ولدك لنا مبلع صدق زب عمان وستي هيوت زب عمان اسم ولدك لنا مبلع صدق زب عمان وستي هيوت زب عمان. ጎበዝ በእምነት ጎበዝ ልጆች፣ የዛሬ መራ ግብራችንን ይህንን ይመስላል። በቀጣይ ሌላ መዝሙር ይዤላችሁ እስክመጣ ድረስ እስከ ሳምንት መልካም ሳምንት። በእምነት ተሰናብታችሁ። የመዝሙር ጥናታችን ይህንን ይመስል ነበረ። እኔ መለሳለሁ። እስከዛ ድረስ መልካም ቆይታ ይሁንላችሁ።